አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ይን ያለው አልሐምዱሊላህ ረብልዓለሚን፣ ከኔ ጋር ሁሉ ሰላም ነው። ውዶችዬ ዛሬም እንደተለመደው አሪፍና ቆንጆ ያልኩትን ከእስከ ዛሬው ለየት ያለ አፕሊኬሽን ይዤላችሁ መጥቻለሁ። በተለይ ዳታ በብር በሳንቲም ገዝታችሁ ዋይፋይ የሌላችሁ ሰዎችን ያግዛል ብዬ ያሰብኩት አፕሊኬሽን ነው። ማለት እንደዚህ ዳታ ገዝታችሁ የምትጠቀሙ ከሆነ አንድን አፕሊኬሽን ለማውረድ በጣም ብዙ ስለሚዞርና እንትን ስለሚል በጣም ይወስዳል ሳንቲም እና ከዛን ቀለል ባለ አፕሊኬሽን ማውረድ እንችላለን። እሱም አፕሊኬሽኑ ስሙን ልንገራችሁና ማውረድ ይቻላል ማለት ነው። አፕሊኬሽኑን የት ነው የምናገኘው? ፕሌይ ስቶር ላይ እንሄዳለን። እንደተለመደው ፕሌይ ስቶር ላይ ገብተን ብልቶዝ ብለን እንጽፋለን። ቢ ኤል ዩ ኢ ቲ ኦ ኦ ቲኤች ቲኤች አፕ ኤ ፒ ፒ አፕ ብለን ሰርች እናደርገዋለን። ኦኬ፣ አሁን ይሄ ብልቶዝ ፓየር ብልቶዝ ምናምን የሚመጣለ እሱን እናልፍና እዚች ጋር ብልቶዝ አፕ ሴንደር ኤፒኬሸር የሚለው አለ፣ እሱን እንነካዋለን። እኔ ለጊዜው ስላወረድኩት ኢንስቶል ስላደረግኩት ማለት ነው ወርዷል ቀጥታ። ስለዚህ የሚጠይቀኝ ኦፕን የሚለውን ነው ማለት ነው። ኦፕን አደርገዋለሁ። አሁን የምፈልገውን አፕሊኬሽን ለጓደኛዬ ልበላውን ጓደኛዬ የምትጠቀመው ዳታ እየገዛች ሊሆን ይችላል። እኔ የምጠቀመው ደግሞ ዋይፋይ ነው። አሁን የምፈልገውን አፕሊኬሽን ለጓደኛዬ ልላክላት ልበል፣ አፕ ላይ ሄዳለሁ ማለት ነው። አፕ ላይ ሄጂ እኔ ስልክ ውስጥ ያሉ አፖች በሙሉ መጡ ማለት ነው። ይሄው ድራይቭ አለ፣ ፎቶ አለ፣ ዩቲዩብ ስቴዲዮ አለ፣ ጎግል አለ፣ ምን አለ ምን አለ፣ ሁሉም ስናፕቻት አለ፣ ሳምሰንግ አለ፣ ማንኛውም አፕሊኬሽን እዚህ ላይ አለ ማለት ነው። ስለዚህ እኔ አሁን የምፈልገውን አፕሊኬሽን ልላክላት ልበል ለጓደኛዬ። አሁን ቴሌግራምን ልላክ፣ ቴሌግራምን ብልክላት ማለት ነው። ቴሌግራም ላይ ኦኬ አደርጋለሁ፣ ወደ እሷ እንዲሄድላት። እሷ ጋር የሚሄደው አሁን ቀጥታ ወደ ስልኳ ስትከፍተው ብቻ ይወርዳል። ምንም ወደ ፕሌይ ስቶር መሄድ አይጠበቅበትም፣ ወደ ሌላ እንትን ውስጥ መግባት አይጠበቅበትም። አሁን ቴሌግራምን ልላክላት። በምንድን ነው ምልክላት? ብልቶዝ አለ፣ በኢሞ አለ፣ በዋትሳፕ አለ፣ በዚህ ሚዲያ አለ፣ በሁሉም ነገር። ስለዚህ እኔ የምልከው ለዛሬው በዋትሳፕ ይሆናል ማለት ነው። በዋትሳፕ የምፈልገውን ሰው ሰርች አደርጋለሁ። እንደዚህ አድርጌ ይሄው እሷ መጣችልኝ። ጤና አዳሜቱ የራሴም ሊሆን ይችላል። ይሄው ላኩላት። አሁን በኤችፒ ወይም በዲቢኤፍ መልክ ይደርሳታል ማለት ነው። ሴንድ አደርግላታለሁኝ። እየዞረ ነው። በቃ በዚህ መልኩ ሴንድ አደረግኩላት። አሁን እሷ ስትከፍተው ኦፕን ስታደርገው ልክ እንደዚህ አያችሁት? ቴሌግራም ይልና ዲ ዩ ዋንት ቱ ኢንስተል አን አፕ ቱ ዚስ ኤክስቲንግ አፕሊኬሽን ሮ ኤክስቲል ዳታ ዊል ኖት ቢሎ ስቲል እና ኢንስቶል አወር ካንስል የሚል ይመጣል። ስለዚህ እሷ ኢንስቶል ብላ ታወርደዋለች ማለት ነው። ቀጥታ ወደ ስልኳ ይገባል ማለት ነው። እኔ ደግሞ ካንስል አደርገዋለሁ። እሽ እንውጣ ከዚህ። ሌላም ነገር እንፈልግ፣ እንደዚሁ በዚሁ ሁኔታ እንልካለን ማለት ነው። ከዚህም ወጥተን ፊልስ አለ። አሁን ምሳሌ ስልኬ ውስጥ ያሉ ነገሮች፣ ቪዲዮ ሊኖር ይችላል፣ ሙዚቅ ሊኖር ይችላል። ይህንንም እንደዚሁ ሙዚቃም ሊሆን ይችላል፣ ወይም የተለያየ ሃይማኖታዊ ነገሮች ሊሆን ይችላሉ። ይቅርታ፣ ኦማይ ጋድ፣ በእንትን ምንድነው ስሙ፣ ፎቶም ሊሆን ይችላል። ይሄው
የተለያዩ ፎቶዎች አሉ። ይህንን ፎቶ ልልክ ብፈልግ አሁን ቪዲዮም እንደዛው ሊሆን ይችላል። የተለያዩ ነገሮችን መርጠን ሴንድ ማድረግ እንችላለን። ለምሳሌ ይህን ቆንጆና የተዋበ የሀበሻ ልብስ ብልክላት ሴንድ ፊልም ይላለ፣ አሁንም እንመርጣለን ማለት ነው። በምንድን ነው የምንልክላት? በዋትሳፕ እንልካለን ለጓደኛዬም ሆነ ለራሴ ይህንን ቆንጆ ያልኩትን ነገር ለእሷ ብልክላት። በዚህ አይነት መልኩ እሷ ጋር ሲሄድ አሁን ምንም ሳይዞር ምንም ሳይል ቀጥታ ይከፍታል ማለት ነው። ቀጥታ ይከፍትላታል። ያለውን የዳታ ወጪዋን ትንሽ በተቻለ አቅም ቀነሰላት ማለት ነው። ብዙ ሳይዞር ኦልሬዲ እንደከፈተችው ኦፕን እንዳደረገችው ይከፍታል ማለት ነው። ሌላም ሌላም አለ። ባካፕ ማድረግ እንችላለን። እዚህ ጋር ባካፕ አለ፣ ቪዲዮም አለ። እዚህ ጋር ሁሉም ነገር የምንፈልጋቸው ነገሮች በሙሉ አሉ ማለት ነው። እና ሁሉንም የምንፈልገውን ነገር ሁሉ መላክ እንችላለን። በዚህ መልኩ አፕሊኬሽኑን የምናገኘው ፕሌይ ስቶር ነው። ውዶችዬ የማስተምራላችሁ ነገሮች ከወደዳችሁት ላይክ እና ሸር፣ ኮመንት እንዲሁም ሰብስክራይብ ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።